የተከበሩ ክቡር ጠቅላይ ሚኒስትር ራቤ ዛሬ ለሚኒስትርነት ያቀረቧቸው አማራሮች 95-96% በጣም አስደሳች ነው። በእውነት ለመናገር ጠቅላይ ሚኒስትራችን ለኢትዮጵያ ሕዝብ የገቡትን ቃል በተግባር ያሳዩ አደርጋለሁ ያሉትን በማድረግ ሕዝብ ያስደመሙ ናቸውና ሚኒስትሮቹም በሚመርጡበት ጊዜ ያሳዩ የተናገሩት 3 ነጥብ ውስጥ ትልቁ እና የመጀመሪያው ሌብነት የምትለዋ በጣም አሳሳቢ ነች። አንዳንድ ሾልኮ የገቡ ሚኒስትሮች አሉ የሚል ስጋት አለኝ። እና እነዛ ሾልኮ የገቡ ካሉ የሚል እምነት ስላለኝ ነው፣ መረጃውም ስላለኝ ነው። የተከበሩ ጠቅላይ ሚኒስትር በፈለጉ ጊዜ ተጨባጭ መረጃዎችን ሌሎች ጊዜ ልሰጣቸው እችላለሁ እድሉን ከሰጡኝ። ግን እንደ አንድ ህዝብ ተወካይ ዛሬ አቃፊነታቸው ነው። በእውነት ጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር መሆናቸውን፣ ተቃዋሚ ፓርቲዎች የኢትዮጵያ ልጆች መሆናቸውን፣ አመራሮች የኢትዮጵያ ልጆች መሆናቸውን በዚህ ሁኔታ በዚህ መልኩ በዚህ ስልጣን ውስጥ አቋቋታቸው በሚኒስትር ደረጃዎች ሁሉንም ፓርቲ ማካተታቸው እውነትም የጠቅላይ ሚኒስትራችንን አቃፊነት አካታችነትና ኢትዮጵያ ከፍ ብላ እንድትታይ ለማድረግ ያላቸውን ቁርጠኝነት ስለሚያሳይ ሙሉ ለሙሉ እኔ ደስተኛ መሆኔ ለመግለጽ አስተያየቴን ለመስጠት ፈልጋለሁ። አመሰግናለሁ። ስግና ስንል ያው መነሻችን መደመር ነው እና የተቃዋሚ ሲወዳደሩ የነበሩ እጩዎች እድሉን ባያገኙም በዚህ መጠቃለላቸው በጣም ወሳኝና ጥሩ እርምጃ ነው። በዚሁ አጋጣሚ ክቡር ጠቅላይ ሚኒስትርን በጣም አድርጌ አመሰግናለሁ። ብልጽግናችን መደመር ነው። ግን ምንድነው ብዙ አስተያየቶች አሉ። በተለይ ከኢዜማ ጋር እኛ ብልጽግና መዳረሻ ስንል እነሱ አሁን ነው መበልጸግ ያለብን ይሉን ነበረ። በቀጥታ የሰማሁት ነው፣ በተለይ ከፕሮፌሰር ብርሃኑ ነጋ። ይህም አልፈርድም፣ ሙያቸው ነው፣ ኢኮኖሚክስ ነው። እና አጠር አድርጌ መስጠት የምፈልገው ከሙያዊ ነው ፕሮፌሽናሊዝም የሚል ኮንሰፕት ሁል ጊዜ ያንገበግበኛል። እና መነሻዬ ኤዲኬሽን ነው። ፈርስት ዲግሪ ለምሳሌ ፔዳጎጂካል ሳይንስ ይባላል። ፒኤችዲ ደግሞ ካውንስለር ኤዲኬተር ይባላል። እኛ እንደውም ሌላም ባልደረባለች እዚህ ዶክተር ማስተዋል ትባላለች፣ ኢንስትራክተር ቲቸር እንዳሉን ነው የምንሆነው። ግን ዊ አር ኤዲኬተር እና ሌንሴ የምሰጠው ከኤዲኬሽን ፐርስፔክቲቭ ነው። ከተቃዋሚ ኢዜማ በሚዲያም ከሰማሁት በጣም ኤክስፔክት አድርጌ የቱ ጋር ቢመደቡ ጥሩ ነው ከሙያቸው እያልኩኝ ነበር። እና ሲፎካከሩ ለምሳሌ ስለ ውጭ ጉዳይ ፖሊሲ በጣም ሲያወሩ ስለነበረ እሱን ዊሽ አድርጌ ነበር፣ ምንም አልዋሽም። ከዛ ደግሞ ከኢኮኖሚክስ ወደ ገንዘብ ሚኒስቴር። ኤዲኬሽን ግን እኔ ካለኝ ማለት ሴት ነኝ፣ አዲስ አበባ ተወልዶ ያደግኩ ነኝ። ኤዲኬሽን ሁል ጊዜ አትፍረዱብኝ፣ ይህን አስተያየት ብሰጥ በጣም ያንገበግበኛል። ምክንያቱም አንዳንድ ስራዎች ስንሰራ ለምሳሌ ኤዲኬሽን ሚኒስትሩ አግሪካልቸር ነበር ባክግራውንዱ፣ ስም ባልጠቅስም እርግጠኛ ስላልሆንኩኝ እና ፔዳጎጂ ኤዲኬሽን ስራዬ ተብሎ እንደ ቮካብለሪ እንዲጠፋ ዲፓርትመንቶች እንዲጠፉ ባህር ዳር ዩኒቨርሲቲ ነው የዚህ መስራች። ከዛ ስለበቀልኩኝ እውነት ለመናገር ኤዲኬሽን ያንገበግበኛል። መቃወም አይደለም። በሶስት ዓመት ውስጥ ለምሳሌ ባለፈው ኢንጂነር ጌታውን ነበሩ ባልሳሳት፣ የቴክኖሎጂ እንደዚህ እና መከፋፈል ሲመጣ ማየው ነገር አለ። ምንም ቢሆን ኤዲኬሽን ብሎ በኤዲኬሽን ያልተማረ ሰው በዛ ያልበቀለ ሰው ለውጥ ያመጣል ብላችሁ እኔ መጠበቅ አይታየኝም። በጣም የተበደለ ሴክተር ነው። እንደውም የበፊቷ ንግስቷ አልበላት፣ ያው አንዳንዴም ተደግፎም አላት ተቃውሞም ይኖራታል፣ ግን ከዛ በቅላለችና አምባሳደር ገነት በዚህም በዛም አብሬያት አሁን ድረስ አብሬያት እሰራለሁ። እንትኑ አላት፣ ሴንሶ አላት፣ ትነግረኛለች። ከዛ በኋላ ግን አንዱ ይመጣል አንዱ አይመጣም፣ አንዱ ይመጣል አንዱ ይመጣል እና የተበደለ
የትምህርት ሚኒስቴር ሁሌ ነው በውስጤ እነዚህ ነው መናገረው በውስጤ አለክሳለው ራሱን የራሱን አይደንቲቲ ይዞ እንዲሄድ አንድ የተደረገው ምንድነው በተለይ በአግሪካልቸር ሲንትን ሲ ሙያዊ ትምህርቶች የሚባሉ አሉ። እና ኮታቤ እንኳን በደንብ እዛ ሲሰለጥኑ ለፈርስ ሳይክል ሲሰለጥኑ እኔ በዛው ስለነበርኩኝ እነሱን ትምህርት አንድ ሳይነኩ ዝም ብሎ ሳይንስ 730 ተባለና ሳይንስ ፊልዱን ብቻ ፊዚክሱን ሌላውም ከሶሻል ሳይንስን ብንወስድ ላንጉጅን ዝም ብሎ ተምረው ወጥተው ክራንትኑና ፕሮፌሽናል ስተዲስ ተማሩ ይባላሉ። እንዴት ይሄ ሊሆን ይችላል? ስለዚህ ይሄ ጋፕ አለ። አገራችን በኤዱኬሽን ከዛው የበቀሉ ሰዎች ያጣች አይመስለኝም። እና እኔም ዶክተር ብርሃኑ እነት ለመናገር ከአንድ ክፍለ ከተማ ነው የመጣነው። እኔ ምርጫ ክልል 19 ሲሆን እሳቸው ደግሞ 23 ናቸው። እንደገና ሰው ፈልጓል ብልጽግና ነው። ኢዜማኮ ምናልባት ለፍትህ የቆምኩ ነኝ ብሎ ሚዛኑን ያስቀመጠው ምናልባት ወደ ፍትህም ቢሄድ አይደንቲቲውን ቢጠብቅ እኔ ምንም ተቋሙ የለኝም። ግን በዚህ አጋጣሚ እኔ በእውነት ክቡር ጠቅላይ ሚኒስቴር ብዙ አይዲያዎች አሉ። እኔ ቢሰጡኝ እድል ባራውት እኔ በጣም ደስ ይለኛል። እዚህ ላይ መጨረስ አልችልም። ግን ይሄ ታላቅ ተቋሙ በቃ እንደ ተቋሙ ይያዝልኝ። በኋላ ድምጽ ሲሰጥ ትንሽ እጄን ባወርድ ያው በፕሮፌሽናል ሊንስ ስለሆነ እንጂ ሌሎችን ላለማደገፍ አይደለም። ይሄ ይታወቅልኝ በጣም አመሰግናለሁ። እሺ የደከምንባቸውን መስሪያ ቤቶች ወይም ሚኒስትሮች ዊሊንግሊ ሳይሆን ፕሮፌሽናሊ ማየት ያለብን ብዬ አስባለሁ። እኔ በጣም የሚያከብራቸውና የሚያደንቃቸው የተከበሩ ምክትል ጠቅላይ ሚኒስትራችን ሁለት ስራ ነው የተደረበባቸው። በጣም የደከምነው ደግሞ አሁን በተለይ በውጭ ጉዳይ ሚኒስቴር አካባቢ ያለን ስራውን ዲሊቨር ራሳችን ከመግለጽና በውጭ የምንሰራቸውን ከመስራት አንጻር ስፔሻሊ እዚህ አካባቢ እኔ በቀጥታ በጉዳዩ ላይ ስፔሻላይዝድ ያደረጉ ወይም እውቀትና ሙያ ያላቸው ልምድ ያላቸው ቢይዙ ይመርጥ ነበር። እንደኔ የተከበሩት ምክትል ጠቅላይ ሚኒስትር በምክትል ጠቅላይ ሚኒስትርነታቸው ምክንያት ቢተጋገዙ እዛ አይሻልም ወይ? እዚህ አካባቢ የውጭ ጉዳይ ሚኒስትር ስጋት ስላለኝ ነው እዚህ አካባቢ ትንሽ ኮሜንት ለማድረግ ነው። ሁለተኛ ቅድም ከኔ በፊት የተናገሩት የተከበሩ የምክር ቤት አባል የተናገሩትን እቀበላለሁ። ሰው በፕሮፌሽናሉ ቢሆን ይደግፋለሁ፣ ወይም ደግሞ ወደሚመለከተው ወይም ወደ ጉዳዩ ሚዘኑ ወደሚደፋው ቢሆን ይመረጣል። ከዛን እሱን እንዳለ ሼር አድርጌ አንድ ነገር ግን በመጨረሻ የሚለው ካሁን በኋላ ኢትዮጵያዊ ሆነን ስለ ኢትዮጵያ መናገር አለብኝ የሚል አስተሳሰብ አለኝ። ኢትዮጵያ ብዙ ነን፣ የብዙ ድምር ውጤቶች ነን። ስለዚህ ከዚህ በፊት የፖለቲካ ድርጅቶች በፖለቲካ መድረክ ላይ የሆነ ነገር መናገር የሆነ ነገር ማንሳት እንችላለን። ቅድም የተከበሩ ጠቅላይ ሚኒስትርም እንዳነሱልን ካሁን በኋላ ግን ሁሉም ነገር ሆነ መስራት እንዳለብን ሁሉም ሪስፔክት አድርገን ከዚህ በፊት የተናገርነውና ወደ ተቋም ስንገባ የምንናገረው የተለየ መሆኑን በዚህ ህዝቡም እንዲረዳን ህዝቡንም መካስ እንዳለብን በጣም ሴንሲቲቭ ከዚህ በፊት የተናገርነው በሙያችን በተመደብነው የስራ ሂደት እንድንክሰው ተስፋ አደርጋለሁ። እቺውን ለመጨመር ነው። አመሰግናለሁ። ሻ አመሰግናለሁ። ዛላ አመሰግናለሁ። የተከበረ አፈ ጉባኤ፣ ከምክር ቤት አባላት የተነሱ ኮንሰርኖች አስተያየቶች በሙሉ በታላቅ ትህትና እንደ ግብአትነት ወስዳቸዋለሁ። በእርግጠኝነት መነግራችሁ ይህ የካቢኔ ሹመት 100% ፐርፌክት አይደለም። ምክንያቱም ሰው እንደ ጨው መቅመስ ስለሚያስቸግር
ትምርቱን ለምንዱንና አንዳንድ ደግሞች ብቻ ነው እንጂ የምናየው ሙሉ ሰው ማወቅ አይቻልም። እንኳን ሌላ ሰው ሰውየው ሊያውቀው ይቀርና ሰውየው ራሱም ከራሱ ማንነት ማያቃቸው በጣም በርካታ ቦታዎች አሉ። በዚህ ምክንያት እምነትን ጾታ የማገልገል ፍላጎት የተለያየ ሐሳቤ የሚሉ ጉዳዮችን እንደ ክራይቴሪያ ስንወስድ ሌሎች ማየት የሚገባን ብንተቀመባቸው የሚያስፈልጉ የቀሩ ሰዎች ወይም በንጽጽር ደግሞ ባይገቡላቸው ሰዎች በየመድረኩ እኛም ስንነጋገር ይነሳል፣ በመንግስት ውይይትም ይነሳል፣ እዚህም ቢነሳ አግባብነት ያለው ነገር ነው። ፐርፌክት ነገር አይጠበቅም። መንግስት የፐርፌክቶች ስብስብ አይደለም። ማገልገል የሚፈልጉ ሰዎች ስብስብ ነው። ይሄን መግራትና መምራት ፕራይመሪሊ ከዚህ ምክር ቤት የሚጠበቅ ይሆናል። ማክሲመም ጊዜ ወስደን ማድረግ የቻልነው ይሄንን ነው። አሁንም ደግመን ብናሽ ብንወያይ ጠቅላይ ሚኒስትሩም ይሁኑ አፈጉባኤም ይሁኑ ብዙ የሚፈተሽ ነገር ይኖራቸዋል። ታግዛላችሁ በሚል ሐሳብ ካልሆነ በስተቀር በቅቶ ያለቀ ሰው የለም። ይሄን በጥቅሉ ማየት ጥሩ ይሆናል። ሁለተኛው አንድ የተከበሩ የምክር ቤት አባል ስለ ኤዱኬሽን ያነሱት ኤዱኬተር ነኝ ያሉት እና ስለ አቶ ብርሃኑ ያነሱት ያው እርሱ በመወያው እንደሚያቆት ኤዱኬተር ማለት የትምህርት ሚኒስቴር ማለት አይደለም። ኤዱኬተር ማለት ዕውቀትን ኢንፎርሜሽን የሚሰጥ የሚያስተላልፍ ሰው እንጂ ዕውቀትን የሚያስተላልፉ ሰዎች ሰብስቦ ለአንድ ለተቀመጠለት ግብ ስኬት የሚመራ ማለት አይደለም። እንደዚያማ ከሆነ ማን ነው ጠቅላይ ሚኒስትርነት ተምሮ የመጣው? የለም እኮ ጠቅላይ ሚኒስትሩ የሆነ ኤሪያ ነው ያላቸው ዕውቀት እንጂ በሁሉም ነገር ላይ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት የላቸውም። በእናንተ ደግነትና መልካም ፍቃድ ጠቅላይ ሚኒስትር ቢሆን እናርሶ እንዳሉት የትምህርት ስርዓቱ በእውቀት መመራት በጣም ትክክለኛ ሐሳብ ነው። ግን በኤዱኬተርስ አይደለም። ኤዱኬተርስ አስተምሩ እናንተ እንድታስተምሩ የሚፈልገው እንጂ እንድትኖሩ አይፈልግም። አይፈልግም ማለት መሪ ከእናንተ አይወጣም ማለት ደግሞ አይደለም። ከእናንተም ውስጥ መሪዎች ሊወጡ ይችላሉ። መምራትንና ኤዱኬሽን አንድናዊ አድርገን መውሰድ የለብንም። በትምህርት ስርዓቱ እርሶ እንደሚያውቁት ለምሳሌ የምርምር ጉዳይ ይነሳል፣ የቴክኖሎጂ ጉዳይ ይነሳል፣ የማስተማር ስኪል ጉዳይ ይነሳል፣ የካሪክለም ዝግጅት ጉዳይ ይነሳል። ይሄ ሁሉ በኤዱኬተር ውስጥ ሊካተት አይችልም። ነገር ግን ሚኒስትሩ እንደነዚህ አይነት ሙያተኞች እርሶን ጨምሮ ተጠቅመው የተሻለ ተቋም ያደርጉታል የሚል እምነት አለኝ እንጂ በሁሉም መስክ ሰው በተማረበት የሚባለው ነገር በኋላም አንድ የተከበሩ ምክር ቤት አባል አንስተውታል ከውጭ ጉዳይ ጋር አያይዘው። እኔ በእርግጠኝነት የምነግራችሁ ፒኤስአር ሄዶ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የወሰደ ሰው ውጭ ጉዳይ ሚኒስትር መሆን አይችልም። ፔሬድ። እሱ ኢንፎርሜሽን የቀረንበት ነው። ያ የቀረነው ኢንፎርሜሽን ተግብሮ ወደ ስራ መግባት ሌላ ፈተና ነው። ሰው ጋር ዲል ማድረግና መጽሐፍ ጋር ዲል ማድረግ የተለያየ ነገር። ልምድ ይፈልጋል ስራው፣ ሁሉም ነገር፣ ግብርናውም ይሁን ሌላውም ነገር። እዚህ ያላካተትናቸው በጣም ምርጥ ምርጥ ብቃት ያላቸው ሰዎች በተቻለ መጠን በሚኒስትር ዴታ ደግሞ ተካተው ቲሙን ጠንካራ እንዲያደርጉ ጥረት ይደረጋል። ምክንያቱም ቦታው የምታውቁት ውስን ስለሆነ ሁሉን ሰው ስለማያውቅ እንጂ እዚህ እንኳን የሚያጓጉ ሰዎች ይኖራሉ። ወይ በብሔር ምክንያት፣ ወይ በእምነት ምክንያት፣ ወይ በጾታ ምክንያት። ክራይቴሪያ ሰፊ ስለሆነ ይቀራል ሰው ማለት ነው። ይህንን ጉዳይ ታሳቢ ማድረግ ጠቃሚ ይሆናል። ተፎካካሪን በሚመለከት መላው የኢትዮጵያ ሕዝብ እንዲገነዘብ የምንፈልገው ነገር ለተቃዋሚ ፓርቲዎች የሰጠነው ቦታ ለይስሙላ ሰጥተዋቸዋል እኮ ሚኒስትር ሆነዋል እንዲባል አይደለም። ለምሳሌ ለአብን ሊቀመንበር የሰጠነው ቦታ በአስር ዓመት እቅዳችን ከአምስቱ ወሳኝ ፒላር አንዱን ነው። ለይስሙላ ሰጠን ለማለት አይደለም። ያግዛሉ፣ አገራቸውን ያገለግላሉ ከሚል እምነት ነው። እንደግፋቸዋለን፣ እናንተም ትደግፋላችሁ፣ እርግጠኛ ነኝ ውጤት ያመጣሉ የሚል እምነት አለ እንጂ ዝም ብሎ ከዚህ ቀደም ለምሳሌ የአጋር ክልሎች ከአፋርና ከሶማሌ ሚኒስትርነት ሲሾም ታውቃላችሁ የሚሰጣቸው አካባቢ ያን አንፈልግም። እኛ ተቃዋሚም ይሁን ከአጋር አካባቢ በጣም አጋር የለም
ከእንደዛ አይነት አካባቢ የሚመጡ ሰዎችም ሴንተርና ፐሪፈሪ ሳይባል በሙያቸው ብቃታቸው እንዲያገለግሉ ነው የምንፈልገው። እና የተቃዋሚ ፓርቲዎች ቅድም እንዳነሳሁት ተቋም መምራት በባህሪው በቴሌቪዥን ከመናረጋው የፖለቲካ ክርክርና ንግግር ይለያል። ለሱ ቅድም እንዳነሳሁት ድጋፍ እየተደረገላቸው ውጤት ያመጣሉ ብለን ማየት ጥሩ ይሆናል። አቶ ብራኑ ዶክተር ብራኑ ነጋ ትምህርት ሚኒስቴር ከመሆኑ ኢኮኖሚክ ኤሪያ ቢመሩ አይሻልም ወይ ለተባለው ጥያቄ ልምዳቸውን ስናይ ኢኮኖሚክስ ተማሩ እንጂ ከኢኮኖሚክስ ሚኒስቴር ጋር የሚያያዝ ምንም ልምድ የላቸውም። ኢኮኖሚክስ ተምረው ግን ህይወታቸውን በሙሉ መምህር ነበሩ፣ ፕሮፌሰር ነበሩ። በአገር ውስጥም በውጭም የተሻለ ልምድ ያላቸው በሙያቸው ብቻ ሳይሆን ከማስተማር ጋር በሚያያዙ ኤሪያ ስለሆነ የትምህርት ስርዓታችንን ለማዘመን ያግዛሉ ተብሎ ታምኖበት ነው የተመደቡት። ይህ እንደሚሆን ተስፋ ይደረጋል። እሳቸውም በሚመለከት በፖለቲካ ክርክር ጊዜ ስላነሷቸው ሀሳቦች እና አንዳንድ ጉዳይ በኋላ አንድ እህቴ በኦሮምኛ ያነሱት ያው መለመድ ያለበት ነገር የፖለቲካ ክርክር ጊዜ ሁሉም ሰው ይናገራል። ብልጽግናም በጣም ብዙ ነው የሚናገረው። በሚናገረው ልክ መተግበሩ ገና የሚታይ ጉዳይ ነው የሚሆነው። በምርጫ ክርክር ጊዜ የተናገርኩትን ቃሌን ጠብቃለሁ የሚል ስብስብ ካለ እች ሀገር ትበለጽጋለች። በምርጫ ጊዜ ያችን መድረክ ብቻ ለማሳመን ምንናገር ከሆነ ተቃዋሚ ብቻ ሳይሆኑ እኛም በጣም ብዙ ፈተናዎች ይጠብቁናል። እና እኔና አቶ ደመቀ ለምክትል ጠቅላይ ሚኒስትርና ጠቅላይ ሚኒስትር በፓርቲ ብንወዳደር ኖሮ ብዙ እንወቃቀስ ነበር እንደ ሂላሪና እንደ ኦባማ። ነገር ግን ነገርየው ካለፈ በኋላ ያ ጉዳይ ቀርና ለአንድ ፖሊሲ፣ ለአንድ አላማ፣ ለአንድ ግብ ይሰራል። እና ያንን ጊዜ በነበረው ንግግር ሰዎችን ቀድም ይያሉ ቮይስ ኦፍ ጀጅመንት አደገኛ ነገር ነው፣ ቮይስ ኦፍ ሲኒሲዝም አደገኛ ነገር ነው። እነሱን ነገርተን በተግባር ሰጥተን ሉዝ የምናደርገው ነገር እንኳን ቢኖር ጌን የምናደርገው ይበልጣል። የኢትዮጵያ ፖለቲካ እሳብ ያላቸው ሰዎች የሚሰደዱ የሚጣሉ ያሸነፈ ብቻ የሚገዛበት አፕሮች መቀየር አለበት ካል ይሄ ትልቅ ነገር ነው። የሚያሳጣን ነገር ደግሞ ካለ እንግዲህ ለማጣት ዝግጁ መሆን ያስፈልጋል ሙሉ ስለማይሆን። ከውጭ ጉዳይ ጋር ተያይዞ የተነሳው እንግዲህ ሁላችሁም እንደምትገነዘቡት አጠቃላይ ተቋማት ላይ ስራ እየሰራን ቢሆንም ስርነቀል ሪፎርም እየሰራን ካለንበት ተቋም አንዱ ውጭ ጉዳይ ነው። በጣም ጥልቀት ያለው ሪፎርም እየተሰራ ይገኛል። ያው ታውቃላችሁ ብዬ ተስፋ አደርጋለሁ። ውጭ ጉዳይ አሁን በጀመርነው ሪፎርም በዚህ ዓመት ቢያንስ 1 ቢሊዮን ብር ሴቭ እናደርጋለን ብለን ይሰራል። ውጭ ጉዳይ ላይ ሰክሰስፉል ሪፎርም ካካሄዱ አቶ ደመቀ ሌላውን በጣም ብዙ መድረክ ስላላቸው ማገዝ ይችላሉ። ጥያቄው ሲነሳ ውጭ ጉዳይ ላይ ካለ ጉጉት ኮንሰርን እንደሆነ ገብቶኛል። ለዛ ነው እሳቸው የመደብነው። ውጭ ጉዳይን በደንብ ይዘው ካልቀየሩት ሪፎርሙን ካልቀየሩ በስተቀረ ውጤት አናመጣም ብለን ነው እሳቸው የመደብነው። እና ባለፉት ወራት አመት ያልሞላ ጊዜ ውስጥ ያው የሰሩትን ስራ ሁላችሁም ታውቃላችሁ። የውጭ ጉዳይ ሚኒስቴር ስራ ኢትዮጵያን ከውጭ የሚያገናኛትን ስራ በሙሉ የሚሰራ አይደለም። የፓብሊክ ዲፕሎማሲ በውጭ ጉዳይ አይተካም። ይሄ ፓርላማ የሚሰራው ዲፕሎማሲ በውጭ ጉዳይ አይተካም። በዲያስፖራ ያሉ ዜጎቻችን የሚሰሩት ዲፕሎማሲ በውጭ ጉዳይ አይተካም። አልቲሜትሊ የውጭ ጉዳይ የኢትዮጵያ መጨረሻ የውጭ ጉዳይ ስራ ጫፉ ደግሞ በጠቅላይ ሚኒስትሩ የሚሰራ ነው። እሱም አይተካም። ሁላችን የሀገራችንን ክብር የሀገራችንን ልዕልና ለማሳወቅ በጋራ መስራት ይጠበቅብናል። አሁን ተቋሙን ለመቀየር ግን የእሳቸው እዛ መሄድ እንዲያውም ስጋቱን የሚቀንስ ይመስለኛል። እዚህ መተጋገዝ ያስፈልጋል የተባለው ትክክል ነው፣ ያስፈልጋል። ያግዛሉ በሁሉም ስራ። ይህን ደግሞ ይበልጥ ቢያግዙ ይጠቅማል በሚል ነው። እንግዲህ በድምሩ የተከበረው ምክር ቤት እንዲገነዘብ የምፈልገው ነገር ትልቅ ህልም፣ ትልቅ እቅድ፣ ትልቅ ሀሳብ ይዘናል። ግን ውሃና ሚራዥ እንዳይቀላቀልብን። በበረሃ የሚጓዝ አንድ ግመል ጎታች ሰው የውሃ ጥም ስለሚያስቸግረው በርቀት ሚራዥ ባየ ቁጥር ውሃ ያየ ይመስለዋል። ውሃ ያየ መስሎት በከፍተኛ ትጋት ቦታው ሲደርስ ውሃ ሳይሆን ያየው ሚራዥ ስለሆነ የውሃ ጥሙን አይቆርጥለትም፣ እንዲያውም ያበሳጨዋል። ነገር ግን ቀና ብሎ ሲመለከት ሌላ ሚራጅ አለ።
ሌላ ውሃ የሚመስል ስዕል አለ። ያ ውሃ የሚመስል ስዕል ያየ ይንደረደራል፣ ይጓዛል። ከብዙ ጉዞ በኋላ ያለመውን ውሃ ሊያገኝ ይችላል። ለኢትዮጵያ የሚያስፈልጋት ጥም ቆራጭ እንጂ ውሃ መሳይ አይደለም። ጥም ይቆረጠው በትጋት፣ በስራ፣ በሐቀኝነት፣ ሀገርን በመውደድ በመተባበርና በመደመር ስፕሪት ነው። ተባብረን ከሰራን ምን አይነት ድንቅ ሀገር እንዳለን በአጭር ጊዜ ውስጥ ማየት እንችላለን። ስለዚህ በብልጽግናና በአብን መካከል ብዙ የሚያከራክሩ ጉዳዮች ነበሩ። አሁን አብረን ስንሰራ ግን በጣም ብዙ የሚያቀራርቡ ጉዳዮች ይፈጠራሉ። ለምን? ሁለታችን ሀገራችን ስለምንወድ። በኢትዮጵያና በብልጽግናና በኦነግ መካከል ብዙም ያለያዩ ጉዳዮች ነበሩ። አብረን ስንሰራና የኢትዮጵያን ልክ መገንዘብ ስንጀምር ብዙ ጉዳይ ያቀራርበናል። በብልጽግናና በኢዜማ መካከልም እንደዚሁ። ፓርቲዎች በሚመለከት ግን በደቡብ፣ በአማራ፣ በአዲስ አበባ፣ በአፋር፣ በሁሉም ክልሎች ሊባል በሚችል ደረጃ የፖለቲካ ፓርቲዎች ለማሳተፍ ጥረት ተደርጓል። አሁንም ጥረት ይደረጋል። ለምሳሌ የእናት ፓርቲ ሊቀመንበር የአዲስ አበባ ካቢኔ እንዲሆኑ ጥያቄ አቅርበንላቸው እሳቸው ፈቃደኛ ቢሆኑም ፓርቲው አልፈቀደላቸውም። ስላልፈቀደላቸው ዶክተር አብዱልቃድር የሚባሉ ከወሎ አካባቢ የተወለዱ ሊያግዙ የሚችሉ ሰው የአዲስ አበባ ካቢኔ እንዲሆኑ መንግስት ፍላጎት ያለው ቢሆንም በፓርቲያቸው ፍቃድ ምክንያት ነው የቀሩት። እንደነዚህ አይነት ጉዳዮች ወደፊት እያስተካከልን፣ እያረምን፣ እያሰፋን እንሄዳለን። በሚኒስቴርም በሚኒስቴር ዴታም በሌሎች ተቋማትም ብትሳተፉ ኢትዮጵያ ትጠቀማለች። የእናንተ ሀሳብ ጠቃሚ ነው። ሁሉም ጋር ወርቃማ ሀሳብ አለ። እሱን ሰብሰብ አድርገን ሚራጅና ውሃን ለይተን የኢትዮጵያን ጥም የሚቆርጥ ስራ ለመስራት መነሳት ተገቢ ይሆናልና አንዳንዶች የሾለኩ የተባለውም እንግዲህ የዛው አካል አድርገን ብንወስድ ፐርፌክት ነገር አንጠብቅ። በሂደት እያየን ነገ ጠዋት ማስረጃ ካገኘን ነገ ጠዋት እናነሳለን፣ የሚከለክለን ነገር የለም። ከነገ ወዲያ ካገኘን እናነሳለን፣ የሚከለክለን ነገር የለም። ዋና ጉዳይ አሁን ባለን እይታ በተቻለ መጠን የተሻለ ስራ የሚሰሩ ሰዎች ለማቅረብ ሞክረናል። ምክር ቤት ካገዘን፣ ህዝቡ ካገዘን በዚህ አምስት ዓመት ብዙ የሚቀበሉ ታሪኮች ይኖራሉ። ከነዚህ ውስጥ አንዱ ልመና ይሆናል የሚል እምነት አለኝ። አመሰግናለሁ።